የብዛነት መገለጫ የህብረብሔራዊነት ማሳያ በሆነችው ሀገራችን ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ባህላቸውን ከሚያሳዩባቸውና በአብሮነት ደምቀው ከሚውሉባቸው ነቶች ውስጥ የብሔር ብሔረሰቦችና ህዝቦች ቀን ቀዳሚውን ስፍራ ይይዛል። ይህም በዓል ዘንድሮም በድምቀት ለማክበር በተለያዩ ቦታዎች የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ። የሲዳማ ክልል ምክር ቤት ዘንድሮ ለ19ኛ ጊዜ የሚከበረውን በዓል በድምቀት ለማሳለፍና አብሮነት እና ወንድማማችነት የሚገለጥበት እንዲሆን ከክልሉ ከተለያዩ ባለድርሻ አካላት ጋር ምክክር አካሂዷል። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የዘንድሮ በዓል ነው የምናከብረው። እንግዲህ መግባባት ሲባል ሁሉም ተግባብቶ ካልሰራ ሀገራችንን ማሳደግ የማንችልበት ደረጃ እንደርሳለን በሚል ታሳቢ አንድነታችንን የምናስተሳስርበት፣ ህብረ ብሔራዊነታችንን የምንገልጽበት፣ የህዝቦች ትስስር የምንፈጥርበት፣ መግባባትንና መስማማትን ወንድማማችነትን እና እህትማማችነትን የምናጠናክርበት በዓል ነው። በአገር አቀፍ ደረጃ ህዳር 29 በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ የሚከበረውን 19ኛው የብሔር ብሔረሰቦችና ህዝቦች ቀን በዓል የሚታደሙ እንግዶች አቋርጠው በሚያልፉባቸው በሲዳማ ክልል የተለያዩ ቦታዎች ላይም በተለያዩ ዝግጅቶች አቀባበል እንደሚካሄድም ተገልጿል። እንግዶች በእኛ በኩል ነው የሚወጡት፣ አቀባበሉ አለ። ከዚህ ከጥቁሯ ጀምሮ በዛ ደግሞ ከጩኮ ወደ 7 ወረዳዎችና 3 ዞኖች ይህንን እንግዳ የሚቀበሉበት ሂደቶች አሉና ሁሉም ከአምናው በበለጠ በሞቀ ሁኔታ እናከብራለን የሚለውን ይሁንታቸውን ነው የሰጡንን። ዘንድሮ የሚከበረውን የብሔር ብሔረሰቦችና ህዝቦች ቀን በልዩነት ለማሰብ የተለያዩ ቅድመ ዝግጅቶች መጠናቀቃቸውን ያነሱት የውይይቱ ተሳታፊዎች በተለይ ከክልሉ አጎራባች አካባቢዎች ጋር የጋራ መድረክ የሚፈጠርበት በመሆኑ የተሻለ አብሮነትና ትርጉም ላለው ተግባር አጋዥ መሆኑን ጠቁመዋል። ሁሉም አካባቢዎችና ቀበሌዎች ከወንድም ኦሮሞ ህዝብ ጋርም ከወንድም ወላይታ ህዝብ ጋርም በፍቅር የምናከብረው በዓል ነው የሚሆነውና ስለዚህ ልዩነታችን ውበታችን ነው። ከህዝቡ ጋር በድምቀት እየተወያየን የምናሳልፍ ነው የሚሆነው። አጎራባች ክልሎች ወይም ከኛ አንጻር ከዞኖች ጋር ያሉ ማህበረሰብ አካላት ጋር አብረን ነው የምናከብረው ይህንን በዓል ና ሀገራዊ መግባባቱንም ታሳቢ ተደርጎ በሀገር አቀፍ ደረጃ የተጀመሩ ስራዎች አሉ። እነዚህም እንዲጠናከሩ እያንዳንዱ ቤተሰብ የራሱን ድርሻ እንግዲህ በአዎንታዊ ጎን ይወጣል ተብሎ እንግዲህ ይታሰባል። ኦሮሚያ ክልል ከወላይታ ዞን ከተለያዩ ድንበር ተሻጋሪ ውይይቶችን ለማድረግ ነው። በአንድ ማይክል በድንበር የሚገናኙ የኦሮሚያ ክልል ወረዳዎች አሉ። ከዛም ሰው ተጋብዞ ወጣቶቹን ትላልቅ አባቶችን ጠርተን በምክክር ላይ የተመሰረተ በውይይት ላይ የተመሰረተ አንድነትን ለመገንባት ነው። እንደ ክልሉ ምክር ቤት ገለጻ በዓሉን ለማክበር ያግዝ ዘንድ የተለያዩ ሁነቶች እንደሚኖሩና በተለይ አብሮነትን ለማጠናከር ከአጎራባች አካባቢዎች ጋር ያለ ግንኙነት በልዩ ተግባር የሚከናወንና የበዓሉ አንዱ ተግባር ስለመደረጉም ተገልጿል። ከአጎራባች ዞኖች ጠርተን ውይይት የምናደርግበትና ትስስሮቻችንን የምናጠናክርበት መድረኮችም እንዳሉን ወደታች አውርደናል። ሁላችሁም ባላችሁበት የብሔር ብሔረሰቦችን በዓል አከባበር በደማቅ ሁኔታ በፍቅር ወንድማማችነትንና እህትማማቾችን አቃፊነታችንን እየገለጽን ማክበር እንዳለብን ምክር ቤቱ የራሱን ጥሪ ያስተላልፋል።